እንግዲህ አሁን ማስተርስ እየተማረች አንድ ፈተና ሲቀራን ነው ይሄ የሆነው። እንግዲህ ይሄንንም እንትን ለማለት ያህል ብዬ ነው። አመሰግናለሁ። የእውነትሽ ሰው ጀግና አባት ናት። እኔ ምን ማለት እንዳለብኝ ራሱ አላውቅም። ጌታን እኔ እንትን እያቅም እያጣውኝ ነው። ምን እንደምል አላውቅም። ናት የሆነ ነገር በልኝ። እዛ ፕሮፋይል የእሱን እየነካችሁ ጊፍት ስትሰጡ የእሱን እየነካችሁ በስህተት ወደ እኔ ጋር እየገባ ነው እና የእሱን እየነካችሁ አባቴ፣ የኔ አባት ምንም ማለት አንችልም። ብቻ ማለት እና መናገር የምችለው እርግጠኛ ሆኜ የምናገረው እግዚአብሔር እንደዚህ ያለቀስነውን እንባ ዝም ብሎ አያየው። እንባን የሚያብስ አንድ እግዚአብሔር አለ፣ አንድ ፈጣሪ አለ። ይሄ እሱ ያለቀሱትን እንባ እንደዚህ ያለቀስነውን እንባ እግዚአብሔር ያብሳል። ለእግዚአብሔር የማይቻል ነገር ልጆት ድና እንደዚህ ያለቀስነውን ነበር እንደዚህ ሆነ ብለን የምናወራበት ታይም ሩቅ አይሆንም። እግዚአብሔርም ይረዳናል። እንጸልያለን። አባቴ በጣም ጀግና አባት ኖት። በጣም ነው የምወደው። እሱም አባታችን ኖት፣ እሷም እህታችን ናት። እና በአምላክ ተስፋ አይቁረጡ። በጣም ጋይስ በጣም ቴንክ ዩ ትለያላችሁ። አንዴ አሁን ሄለንም ትንሽ ደቂቃሽ እንዳይዘጋብ ሰማኝን ነገር መግለጽ ያቅተኛል። እና ሁላችሁም እዚህ ጋርም ያላችሁ ጓደኞቼ ጌም ብቻ አይደለም የእናንተ ጌታን ጌም ብቻ አይደለም። በማንኛውም እርዳታ በኩል ስጠይቃችሁ ሁሌም እሺ ነው የምትሉኝ። አታሳፍሩ። ማንም እንደዚህ ቁጭ ብሎ ለ9ና ለ10 ሰዓት ያህል ቁጭ ብሎ እንትን አይልም። በጣም አመሰግናለሁ። እዚህ ጋር ሁሉ ታረጉ ነገር ሁላችን ስሜ አይገለጽም ያላችሁ አላችሁ። በጣም እናመሰግናለን። ቶኒ በጣም አመሰግናለሁ። ጠርቻችሁም ሳልጠራችሁም የመጣችሁ ሁላችሁም ታፕታፕ ስታደርጉ የነበራችሁ በጣም እንትን ስትሉ ስታበረታቱን የነበራችሁ በጣም አመሰግናለሁ። እና ሌላው ደግሞ ትልቅ ማመስገን የምፈልገው ማይክዬ በጣም አመሰግናለሁ። እመቤቴን ነው የምልህ፣ ቃል የለኝም። በሌሊት ትክክል ሄደ ለትራንስፖርት አላለን ለምን አላለን ከሻሸመኔ አዋሳ ትላንትና ጠፍቶ እሳቸውን አድራሻው ማግኘት አቅቶን ሄዶ ዝም ሳና ይብሶ ሩጋዱ በጥፍ ገመቸው አባ ከናርጉ ኮቲ ባየን ገመዴ ለምን ገመነስ ዲራነ ተፈቃቱ ባየስ ነመገመቺሳ ቪዲዮ ጋር ጀልቀባት ረቲ ባየ ከነመገድሲሱ አባ ከነመጫንሳ ዞ ማስተሪ በረታቱ ቆርማን ተኩ ከነሻፌ ቢሲ ፈሙ ፈዞ ጅርቱ ረኮንኩ ነከረገ ማነ ያላ ሰንከ ሰቴ ዋንቲን በደደቱ አከን ቀም ንዘዱ ተዩሬ ፈሽዋናን ቲ ፎርጤ ገሉን ቀቡ ገመጂ ከሰታ አይታኒ ከነኒ ጉድ ፈጤ ደለኮ ደወራነትቲ እሽን ጉድተቴ ዶክተር ናታት ጀዴ ዞን ኤጉ እንደበርቲፍና ደበርቴ ደ ዞን ኤጉ ጀዴ ምማናርጫ ሳይሮኒ ድበት ቪዲዮ ሰናርግኔ ነሞኒ ባየን ገደኒ ጅሩሞ ሰሰላለኒ ነሞኒ የሮ ደርብ ገረ ማስተረብነት እንገረኩ መጥበለማ ከንገርጋረኒ ዳ አረም በኋላ ከናኒን ከኖ ገረ ሚሊየነ ተኮቲ ከንሳን ገርጋረን ጀቹ ለባየን ነመገመቺሳ ባየ ዋና መገመች ስዳ ወንተ ጋሪ ከራወት ዋቀ የነሳና አብሱ አመስክኖ አባንኩን ምሞ ጠንገላሳ አልጉመ ሞና ወጭሳ ተልሳ ከስጭርቱ ኩቹን ኩንጋ ፈከስ ጀላታት ጀቾዳና ፈያ ከንዴ ቢሱ ዋቀዮዳ ዋቀዮን ፈያ ዴቢሴፊ ፈይቴሞ ከንሰ ገመች ስ ከነጫለ ከነኒ ገመዷ ተውፊ ሁንዱ መከኛዩ ከነ ጉመ ገመች ስ ዳጋ ፈይቴ ጃናርገኑ ጀቾዳና ለሊና ማጋ ፈረከቴ ጋ ፈቦጋ ፈዲፈቱ ወርገን ባይ ነመገድስ ሰገሩሞ ረኮሰን ከሳባ ሶፍ ለሊና ማቲ ከነ ወርገርጋሩ ወከወልገርጋሩ ንስ ዋቀዮንሞ ወልገርጋራ ገረክነ ከሰቲ ነመረ ቡሌት ዋቀዮን ከነ መገርጋሩ ይሮ ነምኒ ለሊና ማሞ ከነ ወልገርጋሩሞ ባይ ደኑ ከነ መጥቶሉ ዳና መስገመችሳ
waaqayyoon isaan haa eebbisu warra wanta gaarii hojjetanii. Mucaan kun immoo fayyisee kan abbaan kunis gammadu haa ta'u.